ሰላም ጤና ይስጥልኝ ውድ ተመልካቾቼ እንዴት ናችሁ? እንኳን ወደ ኢትዮ ስፓይሲ ዲሽስ በሰላም መጣችሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ ያደርጋችሁ ቤተሰብን እንላለው። እንግዲህ ዛሬም በሌላ ቪዲዮ ተመልሻለሁኝ። ለዛሬ የማሳያችሁ ቆንጆ የሆነ በጥቅል ጎመንና በካሮት የምንሰራው ሰላጣ ነው። ቀላል ነው፣ ተወዱታላችሁ ብዬ አስባለሁ። አብራችሁን ቆዩ። ጥቅል ጎመናችንን እንደዚህ የሚያስፈልገንን ያህል ቁርጥና ከዛ በጣም በስሱ ነው መቁረጥ ያለብን። ቀጠን ቀጠን አድርገን እንደውም ከቻልን ከዚህም በላይ ብናሳሳው ጥሩ ይሆንልናል። እዚህ ጋር ከከተፍን በኋላ ከፈለጋችሁ ማጠብ ከፈለጋችሁ በውሃና በቬኔገር አርጋችሁ ዘፍዝፋችሁ ማጠብ ትችላላችሁ። እኔ ግን እንደዚህ ነው የምጠቀመው ምክንያቱም ንጹህ ስለሆነ። በጎርጓዳ ሳህናችን እናደርግና በመቀጠል ካሮታችንን እንልጠውና በመፈቅፈቂያ በደንብ አድርገን እንፈቀፍቀዋለን። ለተጠቀምኩት አንድ ካሮት ነው ይበቃናል። ካሮቱ ብዙ መብዛት የለበትም። ከዛ አንድ ሽንኩርት አነስ ያለ ሽንኩርት ነው የተጠቀምኩት። እንከትፈዋለን እሱን እና ካላችሁ ግሪን ኦኒየን ተጠቅሜያለሁኝ። አንድ ብትጨምሩበት ቆንጆ ይሆናል። እዛ ሁሉንም አንድ ላይ እናድርገን እንደባልቀዋለን። ከዛ ማዮኔዝ ተጠቅሜያለሁ። 2 የሾርባ ማንኪያ የሚሆን ማዮኔዝ እናደርጋለን። መጠኑን እንደ ጥቅል ጎመናችሁ ብዛት መጨመር መቀነስም ትችላላችሁ። ወተት ግማሽ ሲኒ የሚሆን አድርጌያለሁኝ። ብላክ ፔፐር ነው የተጠቀምኩት ወይም ቁንዶ በርበሬ፣ ጨው እና ከሙን ነው የተጠቀምኩት። ከዛ አንድ የሾርባ ማንኪያ የሚሆን አቼቶ ወይም ቬኔገር ተጠቅሜያለሁ። አንድ የሾርባ ማንኪያ የሚሆን ማር አድርጌበታለሁኝ። እዚህ ጋር ከወፈረባችሁ ትንሽ ወተት መጨመር ትችላላችሁ። ከዛ በደንብ እናዋህደዋለን። እዚህ ጋር የሚጎለው ነገር ካለ የቀመሳችሁ ማስተካከል ትችላላችሁ። ከዛ በደንብ ካዋሃድ ነው በኋላ በላስቲክ ሸፍነን ፍሪጅ ውስጥ ነው የምናስገባው። ለ2 ሰዓት ያህል እናቆየዋለን። ከፈለግን ማሳደርም እንችላለን። ሞር ይበልጥ ቆንጆ ይሆንልናል በማግስቱ ብንጠቀመው። እንግዲህ ይሄን ይመስላል የዛሬው ቪዲዮ። ሰርታችሁ ሞክሩት፣ አስተያየታችሁን ንገሩኝ። ተወዱታላችሁ ብዬ አስባለሁ።
በሚቀጥለው ቪዲዮ እስከምንገናኝ መልካሙን ሁሉ መኝላችኋለሁ። ደህና ሁኑ።